ክብሮን አድማጮች እንኳን ለትንሳኤ በዓል አደረሳችሁ እያልኩኝ በመጀመሪያ ስለ 15000 ብር ስለዋጣው በሬ ነው ትንሽ መረጃ ወደ እናንተ የምለው እሱን ተከትዬ ያገኛችሁን አጣጥር መረጃዎች ይዤ ቀርባለሁ። እስከመጨረሻው ድረስ ተከታተሉኝ። መልካም ትንሳኤ በዓል። ሰላም ሰላም፣ ጤና ይስጥልኝ ተከብራችሁ ክብራን ዩቲዩብ ቤተሰቦች ባላችሁበት እግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን እያልኩ አስቱ ነኝ ካያራሳ ዜና ለዛሬ ያገኛችሁን አጫጭር መረጃዎች ይዤ መጥቻለሁ። እስከመጨረሻው ድረስ ተከታተሉኝ። ክብራን አድማጮች በመዲናዋ በህገወጥ መልኩ የተከማቸ መድኃኒት ተገኘ። በአዲስ አበባ ሁለት ክፍለ ከተሞች በህገወጥ መንገድ የተከማቸ መድኃኒት በቁጥጥር ስር መዋሉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣን ዋና ዳይሬክተር ወይዘሮ ሄራን ገርባ ባለፈው አንድ ወር ከፌደራል ፖሊስ ከጉምሩክ ኮሚሽን ጋር በመተባበር በመዲናዋ በህገወጥ መድኃኒት ዝውውር ላይ ጥናት ሲደረግ መቆየቱን ገልጸዋል። በተደረገው ጥናት ህገወጥ መድኃኒት ዝውውር አለባቸው የተባሉ 6 ቦታዎች መለየታቸውን አስታውሰው በአራቱ ላይ ፍተሻ ተካሂዷል ነው ያሉት። በዚህም በአዲስ አበባ ከተማ ክፍለ ከተማ ወረዳ 6 ፓስተር አደባባይ አካባቢ እንዲሁም በካ ክፍለ ከተማ ወረዳ 3 አራት መንታ የተባለ በሚጠሩ አካባቢ ብዛት ያላቸው መድኃኒቶች የህክምና ግብአቶች በህገወጥ መንገድ ተከማችተው መያዛቸውን ጠቁመዋል። በህገወጥ መልኩ ተከማችቶ የተገኘው መድኃኒት በአዲስ ከተማ በግለሰብ መኖሪያ ቤት ውስጥ እንዲሁም በካ ክፍለ ከተማ በአንድ መድኃኒት አከፋፋይ ድርጅት የተደበቀ ቤት ውስጥ ነው። መድኃኒቱና የህክምና ግብአቶቹ አከማችተዋል ተብለው የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። ከተያዙት መድኃኒቶች መካከል ከፍተኛ ቁጥር ጥር ሊደረግባቸው የሚገቡና በጥንቃቄ ተከማችተው መከፋፈል ያለባቸው እንዲሁም በጤና ባለሙያዎች ትዕዛዝ ብቻ የሚታዘዙ እንደሚገኙበትም ገልጿል። ለህፃናትና ለእናቶች የሚሰጡ መድኃኒቶችና ከመንግስት ጤና ተቋማት የተሰረቁ የሳምባ ነቀርሳ የኤችአይቪ ኤድስ መመርመሪያ ኪቶችም መገኘታቸውን ተናግሯል። በቅርብ ጊዜ የተያዙ መድኃኒቶች የህክምና ግብአቶች በአጠቃላይ የሚያወጡት ወጪ ብዛታቸው ተጣርቶ ለህዝብ ይፋ እንደሚደረግ ማመልከታቸውን የኢትዮጵያ ዜና ዘግቦታል። ህብረተሰቡ የጤና ግብአቶችን ህጋዊ ፈቃድ ካላቸው ተቋማት ብቻ መግዛት እንዳለበትና በህክምና ባለሙያዎች መታዘዝ ያለበትን ከባለሙያ ትዕዛዝ ውጪ መጠቀም እንደሌለበት ገልጸው ህብረተሰቡ ህገወጥ ድርጊቶችን ሲፈጽሙ በ8482 የነጻ ስልክ መስመር ማሳወቅ እንደሚችልም ዋና ዳይሬክተሯ ጠቁመዋል። ከቡራን አድማጮች ወደ ቀጣዩ መረጃ ይዣችሁ ሳልፍ ቡራን አድማጮች ኮቪድ-19 በህንድ በቫይረሱ የሞቱ ሰዎች አስክሬን ማቃጠያ ቦታ እጥረት እስኪገጥማት ድረስ ቫይረሱ በከፍተኛ ሁኔታ እያጨናነቃትና ምንም መላዋሻ እያሳጣት መሆኑ በሚዲያዎች እየተገለጠ እያየን እየሰማን ነውና ሁኔታዎችን ከድርጊቶች እያስተያየን ወደኛም እንዲህ ነገ ቢሆን የሚለውን በማሰብ ሁላችንም ጥንቃቄ እናድርግ ያልኩኝ ያገኘሁትን መረጃ ወደ እናንተ አስተላልፋለሁ። በኮሮና ቫይረስ ወረርሽኝ በሲያዊቱ ሀገር ህንድ ብርቱ ክንዱን አሳርፏል። በቢሊየን የሚቆጠር ህዝብ በሚኖርባት ህንድ በየዕለቱ በሺዎች የሚቆጠሩ ሰዎች በኮሮና ቫይረስ እንደ ቅጠል እየረገፉ ነው። ሆስፒታሎች ታማሚዎችን ማከም ከአቅማቸው በላይ ሆኗል። አንድ የታማሚ አልጋ ላይ 2 ሰው በረንዳ ላይ መኪና ውስጥ ብቻ በተገኘው ቦታ ኦክስጅን ተገጥሞላቸው ይታያሉ። ልጅ አባቷን ባል ሚስቱን ሚስት አባሏን ልጅ እናቱን አቅፎ በተሟጠጠ ተስፋ መዳን መሞት እኩል ይጠባበቃል። ሞታቸው ብቻ ሳይሆን ከሞታቸው በኋላ እምነታቸው መሰረት አስክሬናቸው የሚቃጠልበት ቦታ እጥረት የሚያስጨንቃቸው ይዟል። የህንድ ዋና ከተማ ዴልሂ ፖሊስ በከተማዋ ከፍተኛ ቁጥጥር ያለው የኮቪድ-19 ሞት መመዝገቡን ተከትሎ ተጨማሪ አስክሬን ማቃጠያ ቦታ እንዲያዘጋጅ አካባቢውን ባለስልጣን ጠይቋል። የተወሰኑ የህንድ ክፍል በሁለተኛው ዙር የኮቪድ-19 ወረርሽኝ ወጀብ እየተናወጠ ነው። በአገሪቷ ቫይረስ የተገኘባቸው ሰዎች ቁጥር 18 ሚሊዮን የደረሰ ሲሆን ሐሙስ ዕለት ብቻ 379257 ሰዎች በቫይረሱ መያዛቸውን ተመዝግቧል። ይህ ቁጥር በሌላው የዓለም አገር ያልታየ በአንድ ቀን የተመዘገበ ከፍተኛ ቁጥር ነውም ተብሏል። ህንድ ሐሙስ ዕለት ብቻ 3645 ሰዎች በሞት አታለች። የሞት ቁጥር እስካሁን ከተመዘገበው ከፍተኛው መሆኑን ተገልጿል። ከነዚህ ውስጥ ከ390 በላይ የሞት ቁጥር የተመዘገበው በዋናዋ መዲና ዴልሂ ነው። ዋና መዲናዋ ወረርሽኙን ከጀመረ አንስቶ በአንድ ቀን ይሁን ያህል ሞት ቁጥር አጋጥሟት አታውቅም።
የደህሊ ፖሊስ መኮንን በከተማዋ እያጋጠመ ያለው ሞት በአብዛኛው ከኮቪድ-19 ወረርሽኝ ጋር የተያያዘ ሲሆን ባለው የቦታ እጥረት ሳቢያ ሰዎች በሞት ያጧቸውን ቤተሰቦቻቸውን አስክሬን ለኮቪድ-19 ሟች ባልተፈቀደ ቦታ ለማቃጠል ተገድዷል። በዚህ ነው ተጨማሪ አስክሬን ማቃጠያ ቦታ ማዘጋጀት እንደማለበት የጠየቀው ሲሉ መናገራቸውን ኤንዲቲቪ የዜና አውታር ዘግቦታል። ኦክሲጅን መድኃኒትና ሆስፒታል አልጋዎች እጥረት አጋጥሟል። ሰዎች የሚወዷቸውን ሰዎች ሊያጡ እንደሆነ በመግለጽ እርዳታ ለማግኘት በማህበራዊ ሚዲያ እየተማጸኑ ነው። የህንድ ማዕከላዊ መንግስት ወረሽን በከፍተኛ ሁኔታ እየተሰራጨ ሳለ የምርጫ ሰልፎችና ሃይማኖታዊ በዓላት እንዲከበሩ በመፍቀዱ በርካታ ትችቶች እየተሰነዘረበት ነው። ዩንጂ የጤና ሚኒስትር ሃሙስ እለት በአግሪቷ የተመዘገበው የሞት ቁጥር በአለም ዝቅተኛ ነው፣ የኦክሲጅን አቅርቦትም በቂ ነው ሲሉ በመንግስት ላይ የቀረበውን ትችት ተከላክለዋል። ሚኒስትሩ አርሽ ቫርድን ኦክሲጅን ከውጭ የሚገባው ጨምሮ ከተለያዩ ምንጮች እየቀረበ ነው፣ ማጠራቀሚያውና በዝቅተኛ የሙቀት መጠን የሚጠራቀሙ ታንከር ክራዮጅን ተዘጋጅቷል ሲሉ ለኤንኤን የዜና ወኪል ተናግረዋል። ባለሙያዎቹ ግን ዚህ ማዕት መውጣት የሚቻለው የእንቅስቃሴ ገደብ በመጣል በክትባት ብቻ ነው ብለዋል። ቅዳሜ ዕለት በህንድ 18 ዓመት በላይ የሆኑ አዋቂዎች ክትባቱን መውሰድ ይችላሉ ተብሏል። ህንድ አለማችን ትልቋ ክትባት አምራች ብትሆንም ክትባቱን መውሰድ ይችላሉ ብለተባሉ 800 ሚሊዮን ለሚገመቱ ሰዎች የሚሆን በቂ ክትባት የላትም። በርካታ ሀገራትም የክትባት እጥረት እንደገጠማቸው እየተነገረ ነው። ከ20 ሚሊዮን በላይ ሰዎች መኖሪያ በሆነችው የንግድ ማዕከል ሙምባይ የቀረበው የክትባት መጠን በማለቁ የክትባት ዘመቻዋን ለሶስት ቀናት ማገዷ አንድ የመንግስት አካል ያወጣው መግለጫ ያስታውቃል። ሙምባይ ማዘጋጃ ቤት ኮሚሽን አሽዋን ቢሃይድ በትዊተር ገጻቸው ላይ ከተማዋ እድሜያቸው ከ45 በላይ ለሆኑ ሰዎች በቂ ክትባት ይኖራታል ብለዋል። ክብሯን አድማጮች ወደ ቆጣዩ መረጃ ይዣችሁ አልፋለሁ። የትንሳኤ ገበያ በወሊሶ አካባቢ 115 ብር እየተገዛው በሬ ይህንን ይመስላል። ክብሯን አድማጮች በዓሉ የሰላም የደስታ የጤና ከዚህ በሽታ የምንገላግልበት እንዲሆን እየተመኘው እስኪ በወሊሶ አካባቢ 115 ብር ያወጣውን በሬ በክርስቲያን እምነት ተከታዮች ዘንድ በንምቀት ለሚከበረው ለትንሳኤ በዓል በየአካባቢው ለአውደ ዓመት የሚቀርቡ የእርድ እንስሳት፣ ሌሎች ምርቶች ሞቅ ባለ የግብይት ስፍራዎች በሽያጭ ይቀርባሉ። አቶ አሸብር 115 ብር ስላወጣው በሬ ምን አሉ? እንዲህ በውድ ዋጋ የተሸጠ በሬ ከዚህ በፊት ያውቁ ይሆን? በዚህም ሁሉም እንደ አቅሙና ፍላጎቱ ይሸምታል። በዓልም በዓል ከሚያስመስሉ ነገሮች መካከል ደግሞ አንዱ የገበያው ድባብ ነው። ዶሮን ቆላል ቀደማ ቀቤ ፍየል በግበሬው ገበያውን በስፋት ያቆጠቁጣሉ ይቆጣጥሩታል። ሸማቾችና ሻጭ በዋጋ ክርክር ይወዛገባሉ። የከተሞች ዋና መንገዶች በእርድ እንስሳት በሰው ትርምስ ይሞላሉ። በዚህ ሁሉ መካከል አንዱ ሸማች ሌላኛውን የገበያውን ውሎ ይጠይቃል። መቼም ቢሆን ርካሽ ነው የሚል ወሬ ከገበያተኛ አይሰማም። እኛም ከሰሞኑ አንድ በሬ በ115 ሺህ ብር ስለመሸጡ ሰምተናል። 115 ሺህ ብር አውጥተው ይሄውን ግዙፍ ስንጋ የገዙት ሰው ደግሞ አቶ አሸብር ናቸው። አቶ አሸብር ጎሳ ባልቻ የከብት ነጋዴ ናቸው። ደቡብ ምዕራብ ሸዋ ወሊሶ አካባቢ በሚገኝ የከብት ገበያ ከቀናት በፊት በሬውን በ115 ሺህ ብር መግዛታቸው ተናግረዋል። በሬው ትልቅ ነው። 2 ዓመት አካባቢ ነው የተቀለበው። በሬውን የገዛው ከገበሬ ነው። ሻጩ 3 ዓመት ሲቀልበው እንደነበር ነግሮኛል አስረድተውናል። እሳቸው የተፈኪ ከተማ ነዋሪ ናቸው። በሬውን የገዙት ደግሞ ኢሉ ወረዳ ተጂ ውስጥ ነው። እኔ ከብት ነጋዴ ነኝ። ለስጋ ቤት ወይም በበዓሉ ሰሞን ዝግጅት ትላላቸው ወይም ሆቴል ለሚያስመርቁ ሰዎች ለመሸጥ ነው ያሰብኩት። ያው እንደ ገበያው ሁኔታ ሆኖ እስከ 3000 2000 አትርፌ እሸጣለሁ እንደ ገበያው ነው ብለዋል። ለዚህ ከ115 ሺህ ብር አውጥተው የገዙት በገበያው ሁኔታ እንደሆነ የሚናገሩት አቶ አሸብር ፋጉሎ እኮ ከ3000 ብር እያወጣ ነው የሚገዛው። ይሄ በሬ 2 እና በ3 ዓመት ሲቀለብ ስንት ኩንታል ጨርሶ የሚለውን ማሰብ ነው ሲሉ ዋጋን ያን ያህል እንዳልተጋነነ በስሌት አስረድተውታል። እኔ እስከማቀው በትልቅ ብር የተሸጠ በሬ ይሄ ነው። ትልቁ ይሄ ነው። ከዚህ በታች ያለው 85000 75000 65000 የሚሸጥ ነው። በግራሱ 12000 ብር ተሽጧል።
ዳዋ ወረዳ ውሳ ከተማ አንድ በጋ 12000 ብር ተሽጧል። በሌሎች አካባቢዎች ከፍተኛ ከጥዋ ጋር ስንት ይሆን? መልካም ባልክ ባናርማጆች ለዛሬ ያዘጋጃችኋቸው ይህን ይመስላል። ባላችሁበት ሰላም ቆዩኝ።